በስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበራችሁ ክርስቶስ በደሞ ይገዛችሁ አእይንተ እግዚአብሔር አበው ካህናት አሃው ዲያቆናት የቤተ ክርስቲያን ጌጦቿ አባቶች እናቶች ወንድሞች እህቶች እግዚአብሔር የሚወዳችሁ ህፃናት ጭምር በሌላ እምነትም ሆናችሁ ይህን ትምህርት ለምትከታተሉ ሁላችሁ ሰላምታዬ ይድረሳችሁ የአብጸጋ፣ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርባችሁ የመብርሃን ምልጃም አይለየን አይለያችሁ በተከታታይ እያየናቸው ያሉት ትምህርቶች የኦርቶዶክስ ተዋህዶ ቤተ ክርስቲያናችን መጽሐፍ ሙሉ መሆኑን የሚያሳይና በሌላው ዓለም ግን ያሉት መጽሐፍት እጅግ እንደተቆራረጡ የሚያሳይ መሆኑን ነው ሙሉ መጽሐፍትን ያልተቀበሏቸው ሁለት መጽሐፍትን እንደዚሁም ሌላ ተጨማሪ መጽሐፍ ገልጨላችሁ ነበረ ዛሬ ደግሞ ቃል እንደገባውላችሁ ጥቅሶች እንዴት እንደሚቆራረጡ እንዴት እንደሚጠፉ እንዴት መሰረታዊ የሆኑ ነገሮች እንደሚናዱ የምናይበትን ነገር ነው በተለይ ዛሬ እጅግ የሚገርም ነገር ነው ሰይጣንን የምንወጋበትን መሳሪያ አስጥለውናል እኛ አልጣልን ይሆናል ወንድሞቻችን ጣሉ ማለት የኛ ወገኖች ናቸው የኛ ዘመዶች ናቸው ያንን የምናይበት ነው የሚሆነው እንዴት ነው ምን ማለት ነው እንዴት ነው የጣሉት ለምን ተቆረጠ ለምን ወጣ ይህ በእንግሊዝኛው መጽሐፍ ቅዱስ ላይ በተለያየ ቨርዥን ላይ የምታዩት በተለይ ከኦርቶዶክስ ውጭ የሆኑ የሚጠቀሟቸው መጽሐፍቶች እንዲህ አይነት ትልልቅ ተራራ የሚያካክሉ ስህተቶችን ይዘው እናያለን ስለዚህ መጽሐፍት ተቆነጻጸሉ መጽሐፍ ተቆራረጡ መጽሐፍ እንዲሆኑ ተብሎ በቤተ ክርስቲያን ታሪክ ሲነገር ምን እንደሆነ ግልጽ ይሆንላችሁ ገና ወደፊት ብዙ መጽሐፍት ይሰረዛሉ ባለፈው እንደሰማችሁት ነው የሚጻፉ መጽሐፍቶች በጣም የሚያሳዝኑ መጽሐፎች ከዚህ በፊት ብዙ ነገር በዚህ ጉዳይ ላይ ተናግሬ ብዙ ጊዜ አስተምር ያለሁ ብዙ ጊዜ መክር ያለሁ ብዙ ጊዜ እግዚአብሔርን ቃል አስተላልፍ ዛሬም ዘቦ እዝን ሰሚ አለ ይስማ እንዳለ ጆሮ ያለው መስማትን ይስማ እንዳለ እግዚአብሔር መስማቱን ያደለን የብሪያ ሰዎችን ልቦና ብሩህ ያደረገ የለዲያን ልቦና ብሩህ ያደረገ እግዚአብሔር የኔና እናንተንም ብሩህ ያድርግልን ሰው ለሰው አስታዋሽ ነው ሰው ለሰው አሳሳቢ ነው ራሱ የቃሉ ባለቤት ኢየሱስ ክርስቶስ ሀያሉ አምላክ እግዚአብሔር የምትሰሙትን በልባችሁ ጸላት ይጻፍላችሁ በአይምሯችሁም ይቅረጽላችሁ ትልቁን የሴጣን መሳሪያ በፕሮቴስታንት እምነት ውስጥ በተለይ የሚጠቀሙት የባይብል ቨርዥን ትርጓሜ አስጥሏቸዋል ጥለዋል ሰይጣንን መውጊያ ያውም ተቃራኒ የሆነ ከልጅነት ጀምሮ የሚቆራኝ ሰይጣንን ለማስለቀቂያም የሆነውን ማለት ነው ያ ነው በጣም ትልቅ ችግር ውስጥ እንዲገቡ ያደረጋቸው ለምሳሌ ከዚህ በፊት ስናገር ሰምታች ሊሆን ይችላል በሃርቫርድ ዩኒቨርሲቲ የመማሪያ መጽሐፍ የሆነ ሶልፊስት የሚል መጽሐፍ አለ ይህ መጽሐፍ ምንድን ነው የሚለው ጾምን ከኦርቶዶክሱ ከካቶሊኩ ማምጣት ይኖርብናል እኛ የፕሮቴስታንት እምነት ተከታዮች ጾም የለንም ነው የምትለው ጸሐፊ እና ቴክስቡክ ነው እንዴት አድርገን ጾምና ጸሎት እናምጣ የሚል ሀሳብ ነው እስቲ ይህን ታሪካ ሁ ልንገራችሁና እንዴት እንደተቆነጻጸለ እንመልከት መጀመሪያ ታሪኩ ያለው ስለ አንድ መምተኛ ልጅ በማርቆስ ወንጌል ምዕራፍ 9 የተጻፈ ታሪክ ነው በማርቆስ ወንጌል ምዕራፍ 9 ላይ እንዳል ለሚነግረን አንድ ሰው ልጁ ታሞበት ዲዳ መንፈስ አድሮበት ወደ ሐዋርያቱ ቢያመጣው ሐዋርያቱ ሊፈውሱት እንዳልቻሉ ይነግረናል የልጁ አባት በመጨረሻ ተጨንቆ ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ይዞት ይመጣል ወደ አምላካችን ወደ ኢየሱስ ክርስቶስ መጥቶም እባክ ልጄን አድንልኝ መምር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቸዋለሁ በያዘው ስፍራ ሁሉ ይጥለዋል አረፋም ይደፍቃል ጥርሱንም ያፋጫል ያደርቃልም እንዲያወጡለት ለደቀ መዛሙርቱ ነገርኳቸው አልቻሉም አለው ለምንድን ነው ያልቻሉት ብሎ መመርመር ያስፈልጋል ትልቅ ትምህርት እዚህ ጋር ነው ይሄን ትልቅ ትምህርት ነው ቆርጦ ያወጡት ምንድ ነው እሱ ተመልከቱ ጥርስ የሚያፋጨውን የሚያደርቀውን ዲዳ መንፈስ የሚጥል የሚያንፈራፍር አረፋ የሚያስደፍቅ ጥርስ የሚያፋጭ ሰውነት የሚያደርቀውን ሴጣን የምናወጣበትን መሳሪያ ክርስቶስ የነገረንን እሱን ቆርጠው አውጥተውታል ለማን ነው የሚያደሉት ታዲያ ለክርስቶስ ነው ለሴጣን ነው የሚያደሉት በጣም ግራሚገባ ነገር ነው እዚህ ጋር የምናየው ተመልከቱ እና ይሄ ሰው መምር ሆይ ብሎ ወደ ጌታ አመጣው ጌታችን ኢየሱስ ክርስቶስም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ እስከ መቼ እታገሳችኋለሁ ወደ እኔ አምጡት አላቸው ወደ እርሱም አመጡት እርሱም ባየ ጊዜ መንፈስ ወዲያው አፈራገጠው አንፈራገጠው ወደ ምድርም ወደቀ አረፋ እየደፈቀ ተንፈራፈረ አባቱንም ይከያዘው ስንት ዘመን ነው ብሎ ጠየቀው ልብ በሉ ይሄ ልጅ ክርስቶስ ይሄና አያቅም ሲጠይቅ ለምንድን እንዲህ ያለው ክርስቶስ ትልቁን መሳሪያ ሊነግረን እኮ ነው አያቅም ይህንን ልቀቅ አንተ ውጣ ያለውን ሰይጣን ስንት ዘመን እንደያዘው ይህን ልጅ አያቅም ክርስቶስ ሰውየውን ስለምን ጠየቀው አባትየውን የጠይቀው ልጁን አልጠይቀው አና ሰዎች ከሴጣን ጋር ማውራት የምትፈልጓላቸው በኦርቶዶክስም ያየሁት እኔ በጣም ነው የሚደንቀኝ ሴጣን ሲያወራ የምትሰሙ ሴጣን ሲያወራ እየለፈለፈ ሴጣን እውነት ያወራል ሪካርድ ዳርጋችሁ የምትሰሙት ሰይጣንን ቀርጻችሁ ቀርጻችሁ ቪዲዮ ቀርጻችሁ ሰይጣን እንዲህ አለ የሰይጣን ድምፅ የምትሰሙ ያልታደላችሁ ያልታደላችሁ ናችሁ እኮ ኦርቶዶክሶች እኮ እናንተ እንደውም እጥፍ ድርብ አለባችሁ ከወጣው ከፕሮቴስታንት ይልቅ እጥፍ ድርብ መከራ ያለበ አንተነ ሴጣንን እየሰማ በስልክ ቀርጸ በዩቱብ ቀርጸ እንዲህ አለ ሰይጣኑ ብለ የምታወራ ተመልከቱ ኢየሱስ ክርስቶስ ውጣ ይለዋል ውጣ ሂድ ይለዋል ሂድ ከዛ በኋላ ሲያወራ ሴጣን ያወራውን እውነት ነው ብላችሁ የምታውረ አቡኋላ ሰት በጽባ ዘተናገረ እይደግም በሰርክ ጠዋት የተናገረው ማታ ማይደግም የተባለውን ኦርቶዶክሱ አንተ ያልታደልክ ደሞ አለህ ምንም ላረግህ አልችልም አይነ ከበራ ይብራልህ ልቦና ከበራ ይብራልህ አባቱን ጠይቀው ኢየሱስ ሴጣንማ የዋሻ ለምንድን ነው ይህን ያደርገው አያቅም ኢየሱስ አያቅም መድኒታችን አያውቅም ክርስቶስ ሁሉን የሚያቅርሱ ይህንን አያቀም በል እንዳትታለል አንዳንድ ሰው ደግሞ ሊታል ይችላል ከክርስትና እምነት ውጭ ደግሞ ያለ በሌላ እምነት እናንተ ኢየሱስ አምላካችን የምትሉት ይኸው ያቅም ጠየቀ ሊልህ ይችላል አልገባህማ አልሰሜ እንገባ በለዋሉ እናቱ ሞታ በር ላይ ሆኖ ይጠይቃል አሉ ደሆነ ሰው እንዴ ነው ይላሉ ያልታደለ ብዙ ነው ክርስቶስ ሀያሉ አምላክ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ይህ ከያዘው ስንት ዘመን ነው ብሎ ጠየቀው እርሱም ከህፃንነቱ ጀምሮ ነው ብዙ ጊዜም ሊያጠፋው ወደ ሳትም ወደ ውሃም ጣለው ቢቻልህ ግን እዘንልን እርዳንም አለው ኢየሱስም ቢቻልህ ትላለህ ለሚያምን ሁሉ ይቻላል አሁንም እንደሚነግረን ሁሉን ትችላላችሁ ሲል ነው እኔ የፈለግኩት ዛሬ ከመጽሐፍ ቅዱስ ውስጥ እንዴት እንደተቆረጠ ነው አብሮ ስላየነው ነው ነው ነገር ነገር እና እንግዲህ ይሄን ሁሉ ምነግራችሁ ትልቁን መሳሪያ አሁን ክርስቶስ የሚነግረን መሳሪያ ተቆርጦ ወጥቷል ልላችሁ ነው ከዛ ልጁ ተንፈራገጠ እርኩሱ መንፈስ ዲዳው መንፈስ አስጨነቀው ክርስቶስም ውጥ አለው ሁለተኛም እንዳትገባበት አለው ጮሆም እጅግ አንፈራግጦት ወጣ ብዙዎችም ሞት እስኪሉ ድረስ ሙት ሆነ እንደ ሞተ ሆነ ተመልከቱ እንደ ሙት ሆነ ጸጥ አለ መንፈሱ ጥሎት ወጣ ኢየሱስ ግን እጁን ይዞ አስነሳውና አቆመው ደስ ይላል ክፉ አይንካችሁ የሚፈታተናችሁን የሴጣን ከእግራችሁ በታች ይጣልላችሁ የሚያንፈራግጥ የሚያውቅ የሚያስጨንቅ መንፈስ በውስጣችሁ ያለውን ኢየሱስ ክርስቶስ አውጥቶ በእጁ ይዞ ያቁማችሁ የተንገዳገዳችሁ በምንፍቅናም የተንገዳገደ በደወም የተንገዳገደ ያቁማችሁ ያጽናችሁ ልጁ ዳነ ደቀ መዛሙርቱ አሁን ተገረሙ ክርስቶስ ሳለ ለብቻው መጡና ጠየቁት ይህን ወገን ይሄን ሰይጣን እኛ ልናወጣው ያልቻል ነው ለምንድን ነው አሉት ኢየሱስም እንዲህ አላቸው ዝንቱ ዘመድ እይወፅ ዘእንበለ ጾም ወበጸሎት አላቸው በግዕዙ ይሄ ነው በአማርኛው ደግሞ ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው ይህ አይነት ሰይጣን በጾምና በጸሎት ካልሆነ ሊወጣ አይችልም አላቸው ያንፈራገጠውን መንፈስ አረፋ የሚያስደፍቀውን መንፈስ ዲዳውን መንፈስ የሚጥለውን መንፈስ የሚያደርቀው መንፈስ ጥርሱን የሚያፋጨውን መንፈስ ከልጅነት ጀምሮ የተቆራኘን መንፈስ የምታወጡት በሁለት ትልልቅ መሳሪያዎች ነው በጾምና በጸሎት እየወጽ በጸሎት ነው የምታወጡት ኪንግ ጀምስ ላይ ባይ ፕሬርን ፋስቲንግ የሚለው ተጽፏል በሌሎች መጽሐፎች ላይ ግን ከጾም ጋራ ትልቅ ችግር ስላለባቸው ተመልከቱ ተቆነጣጠሉ መጽሐፍ ምልላችሁ እንግዲህ ይሄን ከጾም ጋር ትልቅ ችግር ሳለበ ይሄንን ሰይጣን ድል የሚመታው መሳሪያ ተመልከቱ ድል የሚመታው መሳሪያ ጾም ጾም ለምንድነው ትልቅ መሳሪያ ሆኖ ሰይጣን ለማስወጣት አስበልቶ ነው የጣለው አዳምን አስበልቶ ነው የጣለው ጾማቸውን ያስገደፋቸው እንዳት በሉ ያለው ጾም ነው የጾም ስርዓት እኮ ነው ዘፍጥረት ሶስት ላይ በእባብ ተመስሎ መቶ ግን አስበላቸው አሁንም ለሱ የሚረዱ ሰዎች ጾምን ቆርጠው ከመጽሐፍ ውስጥ አወጡት ቀንጥ ሰው ጣሉት ይህንን ነው እንግዲህ እምነት ብለ የምትሄደው ይሄንን ነው እንግዲህ የምትሰብኩት የፕሮቴስታንት እምነት ተከታዮች ይህን ትምህርት እንደምትከታተሉ አምን እንዴት ነው ይህን የምትቀብሩት እንዴት ነው ለሰይጣን ቲፎዞ የምትሉት እንዴት ነው ከሰይጣን የምትሰሩት ሐዋርያው ጳውሎስ እንዳለ ከአጋንት ጋር የጽዋ ማህበርተኞች ያደረጋችሁ ነገር ምንድን ነው ጾምን ከመጻፍሉ ውስጥ ተቆርጦ ሰባት አጽማት በኢትዮጵያ ኦርቶዶክስቷ ቤተክርስቲያን ውስጥ ተወስነው ጾም አያድንም ጾም ትርጉም የለውም ጸሎት ብቻ ነው በፀጋው ድኛል ነው የሚለውን የዲያብሎስን ስብከት እንዴት ስብከታችሁ አደረጋችሁት ተመለሱ አስተውሉ ኑዩ ደቀ መዛሙርቱ መፈወሳ አይደለም ትልልቁን መሳሪያ ግን ጾምና ጸሎትን ሊነግራቸው ነው በእንግሊዝኛው ላይ ዲስ የሚው ኦንሊ ባይ ፕሬየር ነው የጻፉት ሶስቱ ነው የሚዋቸው መጀመሪያ ላይ በግዕዝ ቀጥሎ በአማርኛ ቀጥሎ በእንግሊዘኛ እዋቸው እነዚህን ቃላት ተመልከቱ በደንብ ልዩነቶቹን ግዙ ግዕዙ ምንድ ነው የሚለው ዝንቱ ዘመድ እየወፅ ዘንበለ ጾም ወበጸሎት ይላል አማርኛው ምንድ ነው የሚለው እንደተጻፈላችሁ ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም ይላል አብዛኛው የእንግሊዘኛ ቨርጅኖች ደግሞ ሶስተኛ ላይ እዩት ዲስ ካይን ካን አውት ኦንሊ ባይ ፕሬየር ነው የሚለው የኪንግ ጀምሱንም አስቀምጥላችኋለሁ በሶስተኛ ላይ ባይ ፕሬየር ፋስቲንግ ነው የሚለው የመጨረሻው ላይ ደግሞ እዩት ምን ብለው አብዛኛው ትርጉም እንደሚከተሉት ኦንሊ ባይ ፕሬየር ዲስ ካይን ካን ከማውት ኦንሊ ባይ ፕሬየር ብለው ነው የጻፉት አያችሁ ጾም ተቀንጥሶ ወጣ ለዚህ ለጾም የለ ጸሎት የለ ሮባር የለ ምን የለ የስጋ አካሄድ ማለት እኮ ነው ለስጋ የሚመች እኮ ማለት ይሄ ነው ወገኖቼ አያችሁ መጽሀፍት እንዴት እንደተጣመሙ እንዴት እንደወጡ እንዴት እንደተቆረጡ በእርግጠኝነት ብዙ ነገር ተምራችኋል ብዬ አምናለሁ ለዚህኛው ሳምንት ያዘጋጀ ነው ተከታታይ ትምህርት በዚህ ያበቃል ሌላ ርሶች ደግሞ ይዘን የምንመጣባቸዋሉ በጣም ወሳኝ ወሳኝ የሆኑ ትምህርቶች አሉ ወገኖቼ እንዲህ ባለ ሁኔታ ነው ብዙዎች የጠፉት ብዙዎች ወደ ስተት የሄዱት ብዙዎች ከእውነተኛ ቱ የወጡት አስተውሉ መርምሩ ወደ እውነተኛው ቤት ተመለሱ ንስሐ ግቡ ንስሐ ብትገቡ ትድናላችሁ ብሏልና እግዚአብሔር የንስሐን መንገድ ያሳያችሁ ኦርቶዶክሳውያን ለስንት ሰው አዳረሳችሁ ትምህርት ለስንት ሰው ነገራችሁ ለስንት ሰው አስተላለፋችሁ መንፈሳዊ ግዴታችሁን ተወጡ ሀገራችንን ሰላም መላውን ዓለም ሰላም ያርግልን እመቤታችን አትለየን የሰማችሁትን በልባችሁ ጽላት ይጻፍላችሁ ከሚያስጨንቅ ነገር ይሰውራችሁ ክፉ አይንካችሁ ልሰናበታችሁ ነው ለዛሬ ልውል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ሰላም ሆኑልኝ